ከዚህ በመቀጠል ዘማር ገጣሚት ሊና አጭር ግጥም አላት ወደ እሷ እንሄድና ማይክ ውስጥተካከል በመቀጠል በዚያው ነው አያይዘን እታችን እጅግ የምንወዳት የምናከብራት በቅርቡ በጣም ድንቅ ሆና የወጣች የምትገኘው ታሪክ አስተራየ ደግሞ ተከትላለች ማለት ነው ወደ ገጣሚት ሊና እስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እንደምን ቆያችሁ አሜን እግዚአብሔር ይመስገን ይህን ግጥም ለመጻፍ ያነሳሳኝ መጻፍ የብርሃን እናት ይሰኛል አንብባችሁታል አይደል አንብባችሁታል ብዬ ተስፋ አደርጋለሁ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ በሚለው በመቤታችን ንግግር ላይ መሰረት አድርጎ የተጻፈ የፍጥረት ናፍቆት የሚለው ክፍል ነው እና በጣም ውብ ነው ሁላችሁም እንድታነቡት ጋብዛለሁ ዝምተኝት ባለቅኔ የዝምታሽ ኃይለ ወሰን ከባህር ልክ የጠለቀ የዓለምን ፈውሰ ፊደል በመንጸሎት አፈለቀ በይሁንታሽ እስኪ ከስም የዘመን ጥልም ያለም ክሱ ምን ቢሆን ነው እመቤቴ የልመናሽ ርእሱ ያንደበትሽ ልዕልና የመድን በር የሞት ወንፊት እንዴት ነበር ምትጸልዩ ቅዱስ ገብርኤል ሳይቆም በፊት እንደ ንግስት አትካቢ እንደ ጠቢብ አትደመጭ ጮኸሽ ገነሽ አትታዩ በጽሞና ተሸፍነሽ እስካሪያም እንዲደመጥ ምን ነበር ምትጸልዩ ገና ቀድሞ የምስጋናው እጹብ ጅረት ውብ ገጽሽን ሳያፈካት የተናቀሽ ታናሽ ጎጆሽ የገነት በር ሳያንኳኳት የብስራቱን መልከታ ምር ከነፍስሽ ላይ ሳትስዩ የአድናቆትን ክቡር አክሊል በትትናሽ ሳትከልዩ ልዕለ ሕይወት እመቤቴ እንዴት ነበር ምትጸልዩ ዝምተኝት ብላቴና መልከ ሐሴት ታናሽ ግልገል እነሆኛልሽ የአምላክ ባሪያ ፍጥረት ከጣር ይገላገል በፈቃድሽ ቅድስና ሲኦል ኗሪው አዳም ሳቀ ታምረኛው ማህፀንሽ ሰማይ ምድርን አስታረቀ አልተሳለም ካኗኗርሽ የምድር ጉድፍ ሞት ኩነኔ ማትለመጅ ማትዳሰሽ ማትፈቺ ጣፋጭ ቅኔ አካላትሽ የእሳት ዙፋን ሰውነትሽ የአምላክ እርሻ ፈቃድሽን ፈውሰ ፊደል ለዓለም ድነት ድንቅ ድርሻ መተናነስ የነፍስሽ ጌጥ ባሪያ መምሰል ያነገሰሽ ለትትናሽ ተጎናብሶ በእናት ማረግ ጌታሽ ካሰሽ በይሁንታሽ እጹብ ታምር የሞት መዝገብ ሕይወት ኳለ ኪሩቤልም ሰይፉን ጥሎ የገነት በር ወለል አለ ገና ቀድሞ ባንደበትሽ ድል ተሽሮ ሲኦል አቅሙ ሳይበረበር ንስራሪያም ቅዱስ ገብርኤል ሳያንኳኳ የብስራት በር ለዕለ ሕይወት እመቤቴ ጸሎትሽ ግን እንዴት ነበር ከተፈጥሮሽ ቅድስና ያኗኗርሽን ውበት ሊያዩ የልፍ መልአክ ጸሎታቸው ስብሐትሽ እንዴት ቢዋው የማያልፉት እንደሚያልፉ እስከሚያዩሽ አጓጓቸው ካኗኗርሽ ተድላ ቢርቅ ግፍ ስደትሽ ቢበረታ ከነፍስሽ ላይ ፍስሐ ይጎል ወንዝ ሐሴት መልከ ደስታ ንስሐነሽ መምረት የተስፋ ስም የሕይወት ቃል መቅዘፊያውን ላንቺ ትቶ ከሞት ባህር ማን ይጠልቃል ዝምተኝት ባለቅኔ አረጋዊት ብላቴና ለደረቁ ሀጥ ነፍሶች ሰማያዊት ነፍሰመና
ማህፀንሽ ፍሬድነት የርቅ ጸበል ፈሶበታል እንዴት ፍጥረት ቁልቁል ወርዶ ስለምልጃሽ ይሟገታል የጽሙናሽ ኃይለ ወሰን ከባህር ልክ የጠለቀ የዓለምን ፈውሰ ፊደል በምን ጸሎት አፈለቀ መተናነስ የነፍስሽ ጌጥ ባሪያ መምሰል ያነገሰሽ ለትትናሽ ተጎናብሶ በእናት ማረግ ጌታሽ ካሰሽ የጌታዋ ታዛዥ ባሪያ የታመነሽ ታናሽ ንግስት ማህፀንሽ የሳት ዙፋን የመለኮት ቤተ መንግስት የፈቃድሽ ቅድስና ያልወለደው ህይወት ይታል እንዴት ፍጥረት ቁልቁል ወርዶ ስለምልጃሽ ይሟገታል ውስን ምናብ ያስተበየው እፍኝ ውቀት ተመርኩዞ እንዴት ከሞት ይወዳጃል የመጥፊያውን በትር ይዞ የትትናሽ እጹብ መልኩ በሰው ምናብ እንዴት ሊሳል ወደ ቀድሞ አኗኗሩ ደክሞ ዝሎ ይመለሳል በይሁንታሽ እስኪ ከስም የዘመን ጥልም ያለም ክሱ ምን ቢሆን ነው እመቤቴ የልመናሽ ርእሱ እንደ ንግስት አትካቢ እንደ ጠቢብ አትደመጭ ጮኸሽ ገነሽ አትታዩ በጽሙና ተሸፍነሽ ለእለ ህይወት እመቤቴ እንዴት ነበር ምትጸልዩ ካንደበትሽ ወጋይ በዛ አይደረደር ተምኔት ካፍሽ ገጸ ምስጢር እመቤቴ የቱ ጠቢብ ችሎ ይጻፍሽ ካኗኗርሽ አልተሳለ የምድር ጉድፍ ሞት ኩነኔ ማትዳሰሽ ማትለመጅ ማትፈች ጣፋጭ ቅኔ ወርቀ ልዕልት በረከቴ መልእክተ ህይወት መሻገሪያ የአዲስ ኪዳን ውብ ዝማሬ የይሁንታሽ መጀመሪያ ምን ንጽና ብትሞይ ቢሸፍንሽ ምን ትትና ሰማይ ምድር ያልቻለውን አንቺን ታህል ብላቴና ከደረትሽ አስጠግተሽ እሹሩሩ እስክትዩ በጡቶችሽ ወተት ስፍር የጥማቱን እስክትመዩ በጎጆሽ ስር ተወስኖ 30 ዓመት እስክታዩ ለእለ ህይወት እመቤቴ እንዴት ነበር ምትጸልዩ ባልችል እንኳን ለመረዳት ውስን አቅሜ ባይደላደል የቃልሽን ቅንጣት እንኳን አስተምሪኝ የኔ ፊደል ሐሜት ስድብ ቢፈራረቅ አንደበቴን አገለማው በትትናሽ እንድሰበር ጸሎትሽን አንዴ ልስማው ችሎ ሰማይ አያንኳኳም ልመናዬን ትቢት ገሎት መልእክተ ህይወት በረከቴ አስተምሪኝ አንቺን ጸሎት ዝምተኝት ባለቅኔ አረጋዊት ብላቴና ለደረቁ ህዙን ነፍሶች ሰማያዊት ነፍሰ መና ሺ ችግሬ ልተነትን አገላለጽ አላ ሰላም ብኩልቤን ያሳርፋል የመቅደስሽ እጹብ ሰላም ማህፀንሽ ፍሬድነት የርቅ ጸበል ፈሶበታል እንዴት ፍጥረት ቁልቁል ወርዶ ስለ ክብርሽ ይሟገታል እናትዬ እመምህረት የተስፋ ስም የህይወት ቃል ማረፊያው ላንቺ ትቶ ከሲኦል በር ማን ይወድቃል ስብሐት ለእግዚአብሔር ذكرى انا اجزيو بوسط منكست ያ
ቻው በኖፊት ቆማው ቢያዩ ድካም ውድቀት ካም ተሳለቀ ባባቱ አፍረት መለስ ብለው ሸፈን አረጉት ሰይምና ያፌት እኔና አንተ ያንዴካም ልጆች የምንሳለቅ በአባቶቻችን ሀፍረት ብንሆን ይሆን የመርገም ጽንሰት ቃል በቃሉ እንደመከረ አንዱ ስለ አንዱ ጸለየ አህኑ ዘካርያስ ስለ ህዝቡ ህዝቡ ስለ ካህኑ ተማጸነ አንተ ሊቀ ካህን የሾምከውን ባፌ እንዳልጥል እሳት ሆና እንዳትበላኝ ለምላሴ ጥበብ አድል ማሰር መፍታት ለሰጠኸው እኔ ማን ነኝ የምከሰው እኔ ማን ነኝ የምከሰው ተዘከረ ¡Suscríbete al canal!
ይሄንን ውታል ተቀብለው ቤት ካስገቡት ሰው ነኝ ማለት ያን ነው ወል እንግዲህ ስማ አርም ሞቱነን አስከማ ጨለማው ቤት እንዲበራ ጥቂት ታህል ዝምታ አለማወቅ እንዲረታ አንተ ይወ አባት ቅኔ ዘራፊ በምናብ እስካጽናፍ ከናፊ ሰባት ክንፋብ ተጸጋ ሌትና ቀን የሚተጋ ካናቱ በጠመጠማት ነፍሱን ሀገር ነው ይናፈቃት ምነው አንተዬ ምነው አንተዬ ዕውቀትን ጠላህ አይመራ አይጣፍጥ ጓዳ ማጀት በራድ አይደለ ወይም አትሞቅ ካፉ እንዳይተፋ ከጅ እንዳይጥልህ ካፉ እንዳይተፋ ከጁ እንዳትወድቅ እስቲ አንድ ጊዜ አንድ እንኳን መረጥ ይኸው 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 ጉባኤ ቤት ተዘረጋ ቅኔ ቤት ቅዳሴ ቤት አቋቋም ቤት ይሄ ነው ቤት ይሄ ነው ዕውቀት የግራ ዕውቀት ምግብ ለስጋ በቀኝ ካልያዙት የሚጠፋ ነው የሚዘነጋ የነፍስ ቅኝት ሃግእዝ ሁካይ ሂሳልስ ሃራብ ሄያምስ ህሳድስ ሆሳብ ሃ ሃሎት ይሄ ነው እውነት ይሄ ነው ዕውቀት በቀራንዮ የተዘረጋ የድንግል ልጅ ነው መድህን ዓለም የነፍሴ ስጋ ይሄ ነው ይሄ ነው ዕውቀት ይሄ ነው
ይሄ ነው ይሄ ነው እንቅት ታሪክ አስተራየን እስቲ አመስግኑልኝ በድጋሚ ወደ ቀድሞው ወደ ጥንቱ ወደ ቤታችን እንመለስ ቤተክርስቲያን የጥበብ ቤት ናት ምንለው ለዚህ ነው ኢትያርቲ ሚዲያ ማዶት ለኢትዮጵያ ልዩ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ሲያዘጋጅ በተለያየ ቦታዎች ምናያቸው መርሃ ግብሮች መነሻቸው ቅድስት ቤተክርስቲያን መሆኑን ለናሳይ ነው ዛሬ ደግሞ ታሪክ አስተራይ አጭር በሆነ ሞኖሎግ አሳይታናለች እግዚአብሔር አምላክ ከዚህ በላይ የምታገለግልበትን እድሜና ጤና ይስጥልን Thank you.